ጤና ይስጥልኝ ወደ ቻናሌ ተከታታዮች እንዴት አላችሁ? ግሩም አራጋው ነኝ። ለዛሬ ይዤላችሁ የመጣሁት አይዲ ነምበር ላይ ያሉትን ፊደሎችንና ቁጥሮችን ለየብቻቸው ፊደሎቹን አንድ ኮለመን ላይ ቁጥሮቹን ሌላ ኮለመን ላይ መከፋፈል ብንፈልግ እንዴት አድርገን መስራት እንደምንችል አሳያችኋለሁ። ለቻናሌ አዲስ ከሆናችሁ ሰብስክራይብ አድርጉ፣ ለጓደኞቻችሁ ሼር ማድረግ አትርሱ። ይሄን የምንሰራው ኤክሴል ላይ ባሉ ሁለት ፈንክሽኖች ናቸው። ሌፍት እና ራይት የሚባሉ ፈንክሽኖች አሉ። እነሱን እንመለከታለን። ስንጽፍ እንዳንቆይ እዚህ ጋር ያዘጋጀሁት ቴምፕሌት አለ። ስለዚህ እዚህ ላይ እንሰራለን። እነዚህ ሁለቱ ሌፍት እና ራይት የሚባሉት ፈንክሽኖች ምንድነው የሚያደርጉት? ሌፍት የሚለው በግራ በኩል ያለውን አንብብልኝ ነው የሚለው። ራይት የሚባለው ፈንክሽን ደግሞ ወደ ቀኝ አንብብልኝ የሚል ይሆናል ማለት ነው የምንሰራው ስራ። ስለዚህ አሁን ለምሳሌ እዚህ ጋር የምትመለከቱት አይዲ ነምበር አለ። ነምበር ቁጥሮችን ብቻ የምናስቀምጥበት አለ። ሌተሮችን ፊደሎችን ለብቻቸው የምናስቀምጥበት ቦታ አለ። ይሄ አይዲ ለምሳሌ ስቱደንት 1 ኤስቲዩ 1 ኤስቲዩ 25 ኤስቲዩ 300 እንደዚህ የሚሉ ነገሮች አሉ። ስለዚህ አንድ የሚለውን እዚህ ጋር ለማምጣት ኤስቲዩ የሚለውን ደግሞ እዚህ ሌተሩ ጋር ለመውሰድ እንዴት አድርገን መስራት እንችላለን የሚለውን እንመለከታለን። እዚህ ጋር አሁን ነምበር የሚለው ጋር ምንድነው የምንጠቀመው? ራይት የሚለውን ፈንክሽን ነው የምንጠቀመው። ወደ ቀኝ በኩል አንብብ ነው የምንለው። ስለዚህ ወደ ቀኝ በኩል እንዲያነብልን እናደርጋለን። እዚህ ቋልስቱ እናደርግና ራይት ብለን እንጽፋለን። ከዛ ቅንፍ እንከፍታለን። ቅንፍ ከከፈትን በኋላ የሚያነበው ከዚህ ኤቱ ላይ ካለው ዳታ ነው። ኤስቲዩ 1 የሚለውን ዳታ ማለት ነው። ኮማ እናደርግና ሌንግዝ እንሰጠዋለን። ሌንግዝ ምን ያክል ያለውን ወደ ቀኝ አንብብ እንላለን ማለት ነው። ሌንግዝ የሚለውን እናደርጋለን። ከዛ ቅንፍን ከፍትና እዚሁ ኤቱ ላይ ያለውን ዳታ ሲያነብ ኤቱ ላይ ያለውን ዳታ ስታነብ ከመጀመሪያ ያሉትን ሶስቱን ተዋቸው ለማድረግ -3 እናደርጋለን። እዚህ ስታነብ ኤቱ ላይ ያለውን ዳታ ስታነብ ወደ ቀኝ ስታነብ ከመጀመሪያ ያሉትን ሶስቱን ተዋቸው ብለን እንጽፍለታለን ማለት ነው። ኤቱ -3 ስናደርግ ኤስቲዩ የሚለውን ይቀንስና አንድ ቁጥርን ያስቀምጣል ማለት ነው። ቅንፍ ስላልዘጋሁ ነው እንደዚህ ያደረገኝ። መጨረሻ ላይ ቅንፏን ዝጋ ነው የሚለኝ። እሺ እለዋለሁ። ቅንፏ እንደዚህ ትዘጋለች ማለት ነው። ስለዚህ ሶስቱን ኤስቲዩ የሚለውን ቀነሰና አንድ የሚለውን እንደዚህ ያመጣልኝ። የሌሎችንም እንደዚህ ድራግስ አድርገው ወደታች ኤስቲዩ የሚለውን ሶስቱን እየቀነሰ ሌሎችን ቁጥሮች እንደዚህ በቀላሉ እንዲያስቀምጥ ማድረግ ይቻላል። ሁለተኛ ኤግዛምፕል እዚህ ጋር አስቀምጬላችኋለሁ። ኢትዮጵያ 1 የሚል ቢሆን እዚህ ጋር ያለው ይሄኛውም በተመሳሳይ መልኩ መስራት ትችላላችሁ። አሁን የሰራነው ፎርሙላ እዚህ ኳልስቱ ራይት እናደርግና ወደ ቀኝ አንብብ፣ ቅንፍ እንከፍታለን። አይቱ ላይ ካለው ዳታ ላይ ከዚህኛው ዳታ ላይ ወደ ቀኝ አንብብ እላለሁ። ኮማ አድርግና ሌንግዝ እሰጠዋለሁ። ሌንግዙ እዚሁ አይቱ ላይ ያለውን ዳታ አንብብ ነው እያልኩት ያለሁት። ግን አይቱ ላይ ምን አደርጋለሁ? አሁን ETHIOPI የሚለው ብዛታቸው 8 ነው። ስለዚህ 8ቱን ተውና አንድ ቁጥር የሚለውን እንዲያመጣልኝ 8ቱን ቀንስለዋለሁ ማለት ነው። ከዛ ቅንፌን ዘጋና ኢንተር ስጫን አንድ ቁጥር ያመጣል። እንደዚህ ድራግ ወደ ታች ሳደርግ ሌሎችንም በተመሳሳይ መልኩ 8ቱን ቀንሶ ነምበሮችን በዚህ አይነት መልኩ እንዲያወጣ ማድረግ እንችላለን ማለት ነው። ሌላ የምንሰራው በግራ በኩል ያለውን አንብብልኝ ሌተሩን ማለት ነው። ፊደሉን እንዲያነብልኝ በግራ በኩል ያለውን አንብብልኝ የሚለውን ፎርሙላ እንጠቀማለን። ሁለተኛውን ፈንክሽን ይሄን ለማድረግ እዚህ ኳልስቱ እናደርግና ሌፍት ነው የምንጠቀመው በግራ በኩል ያለውን አንብብልኝ ስለሆነ። ከዛ በግራ በኩል ኤቱ ላይ ያለውን ዳታ አንብብልኝ እላለሁ። ኮማ አደርግና ሌንግዙ ምን አደርጋለሁ? ቅንፍ ከፍትና ኤቱ ላይ ያለውን ዳታ ስታነብ አሁን እዚህ ጋር ከሌፍት በኩል ነው የሚያነበው። ቀደም ከሌፍት ያሉትን ቀንስ ነበር እያልኩ ያለሁት። አሁን ከግራ በኩል ያለውን አንብብልኝ ነው የምለው። ስለዚህ ይሄንን የማባዛት ምልክት እንጠቀምበታለን። በዜሮ እናባዛዋለን፣ ምክንያቱም ስለማይሰራልኝ ማለት ነው። በዜሮ እናባዛና 3 እንደመርበታለን። እዚህ ጋር ኤስቲዩ የሚለውን ብቻ እንዲያነብ ነው ታርጌቴ። ስለዚህ ወደፊት 3 አንብብ ለማለት +3 እንድትሆንልኝ ብቻ ነው ታርጌቴ። እዚህ ጋር ሌንግዙ ላይ 3ቱን አንብብልኝ ነው የምለው። ቅንፏን ይዘጋለሁ። ኤስቲዩ የሚለውን ብቻ ያነባል ማለት ነው። ኤስቲዩ የሚለውን ብቻ ያነባል። ይሄን ወደታች ስንጎትተው ድራግ ስናደርገው እንደዚህ አይነት ኤስቲዩ የሚለውን ብቻ ይመጣል።
በተመሳሳይ መልኩ ሌተር ለሚለውም ኢትዮጵያ የሚለውን ብቻ አንብብ የሚል ነው የምንጠቀመው። እዚህ ኮልስቱ ሌፍት እናደርግና የሚያነባው አሁን የማን ዳታ ነው? ቅንፋችንን እከፍታለሁ። አይቱ ላይ ያለውን ዳታ ነው የሚያነበው። ኮማ አደርግና ሌንግዙ አይቱ ላይ ካለው ዳታ አሁንም የማባዛት ምልክት በዜሮ አባዛዋለሁ። ከዛ ሲደመር እዚህ ጋር ብዛታቸው ኢትዮጵያ የሚለው 8 ስለሆነ 8ቱን ከሌፍት በኩል እንዲያነብልኝ ስለሆነ +8 አደርጋለሁ። +8 ምንድነው? ወደፊት ያሉት 8ቱን አንብብልኝ ነው። ይሄ በዜሮ ሲባዛ ማንኛውም ቁጥር ዜሮ ነው። ስለዚህ ሲደመር 8 የምትለውን ብቻ ነው ታርጌት አድርገን የምንመለከተው። ETHIOPIA የሚለውን ብቻ አንብብ ነው። ኢንተር ስጫን ኢትዮጵያ የሚለውን ብቻ ያነባል ማለት ነው። ለምሳሌ 8 ማድረግ ሲገባኝ 7 ባደርገው ETHIOPI እስከሚለው ድረስ ያነብና A1 የሚለውን ይተዋል ማለት ነው። ይሄን ቼክ ማድረግ እንችላለን። እዚህ ጋር 0 ሲደመር 8 የሚለውን 0 ሲደመር 7 ባደርገው ኤን ይቀንሳታል መጨረሻ ላይ ማለት ነው። ይሄን 6 እያደረጋችሁት ብትሄዱ 6 እያደረግነው ብንሄድ አይኤን እየቀነሰ ይሄዳል ማለት ነው። ስለዚህ ይሄ ምንድነው የሚያደርገው? +6 እናደርገው በግራ በኩል ያሉትን 6ቶቹን ብቻ አንብብልኝ እንደማለት ይሆናል ማለት ነው። በዚህ አይነት መሰረት በቀላሉ ሰፓሬት ማድረግ ትችላላችሁ የምትፈልጉትን ነገሮች። ይሄን ቀነሰ ይሄን አንብብልኝ የሚለውን ነገር ከአንድ ሴል ላይ ቆርጣችሁ መስራት ትችላላችሁ ማለት ነው። አብራችሁን ስለነበራችሁ አመሰግናለሁ። ለቻናሉ አዲስ ከሆናችሁ ሰብስክራይብ አድርጉ። ለጓደኞቻችሁ ሼር ማድረግ አትርሱ። መልካም ጊዜ ይሁንላችሁ።